እባክህ ወደ መድረኩ አስፋው መሸሻን ሳስብ ወደ ሰሜን ሆቴል አካባቢ ቤታችሁ እውነት ነው በጣም በድሮ ቋንቋ የሞጃለች ነው ይላሉ ያን ጊዜ ስታስብ ምን ይሰማሃል ጥሩ ነበር ጥሩ ጊዜ ነበር እውነት ነው ጥሩ ጊዜ አሳልፈለው ጥሩ አድግ ያለው ጥሩ አሳድገኛ ቤተሰቦች ስፔሻሊ አባቴ ተስፊዬ ነው መሸሻ ይሙት ብላ አጠግበው ኬንያ ለመኖር የወሰናችሁበትን አጋጣሚ ታስታውሳለህ? አዎ። አባቴ በተለያየ አፍሪካ ሀገር ውስጥ ይዞር ነበር በስራ ምክንያት። እና ሲሄድ እኛንም ልጆቹንም ቤተሰቡን በአጠቃላይ ይዞ ነው ሄዳል። እና በአንድ አጋጣሚ ኬንያ ናይሮቢ ስንገባ ኪታሊ የሚባል ትምህርት ቤት ኪታሊ ጀመርኩኝ። እንደተመለስኩኝ አዲስ አበባ መጣሁ። አዲስ አበባ ከመጣን በኋላ እንደገና የዚህ የአሜሪካን የሚባል ሀገር አለ። የአሜሪካን ሀገር እድሉን አገኘሁና ወደ አሜሪካ ሄድኩኝ። ከዛ ቤቱም ታንዛኒያ ነበርኩ። እንዴት ነበር ግን? ስንት ሰው ተገኘ ሰርግ ላይ? መጀመሪያ ሰርግ ላይ ድል ያለ ድግስ እንደነበር አስታውሳለሁ። አዎ። ኬንያ ነው እዚህ ነው? ናይሮቢ ነበር ሰርጉ? ሰሊም ተቀበለ። ናይሮቢ አንደኛው ሰርግ ነበር፣ አንደኛው ደግሞ እዚህ አዲስ አበባ ነበር። እዚህ አምባሳደር መናፈሻ። ኦ ነው እዚህ ጀምረ ነው እንዴ? መሸሻ ይሙት። ኦ አዎ። እንዴት ተለያያችሁ? በቋንቋ። በህይወት በጣም አስተሳች ጊዜ አሳልፍኩበት የምትለው የህይወትህ ምዕራፍ የትኛው ነው? እኔ በህይወቴ በሙሉ አስደሳች ጊዜ ያሳልፍኩት ምንም ያባቴ ሞትና የሚስቴ ሞት ብቻ ነው ለኔ ከባድ ጊዜ ነበረው። ያም ደግሞ የሆነው ምንድነው በአንድ ቀን ስለተከሰተብኝ ነው። ያባቴ መሞት ሚስቴ አጣቅም፣ የሚስቴ መሞት አባቴ አያቅም። ያ ቀን በጣም ለኔ ከባድ ቀን ነበረ። አባቴ አረር ነበረ። ተቃለኝ አረር ልጅ ነኝ። በአንድ ቀን አባቴን ቀብሬ እንደገና ሚስቴን እዚህ ሀገር መጥቼ ሚስቴን ቀብሬ እንደገና ደግሞ የ13 ዓመት ልጅ ነበር። ልጄን ደግሞ ማባበል አለብኝ። ከባድ ነበር ብቻ። እሱ ቀን ነው ለኔ ከባድ ቀን የነበረው። በደግነት አንተም አትታማ። ብዙ እኔ በግል ማቃቸው በአደባባይ ላይ ወጡ ያሉት ብዙ ስራዎች እንደምትሰራ ስለማቅ ነው ውስጥ ውስጡ። አሁን ደግሞ ሰለሞን ለሚገነባው ሆስፒታል በጉልበት አግዛለሁ ስትል ነበር እውነት? አቅሙ ቢኖር ኖሮ ባረገው ደስ ይለኝ ነበር። ጉልበት የለህም? አይ አይመስለኝ። ስለዚህ በምን ይቀር? ሰለይ በጣም ስለምወደው ይጥቀመውም ይጉዳውም ይርባም አይርባም ለሰለይ አሁን ለሚገነባው ሆስፒታል አንድ የአባቴ ጥሎልኝ ያለፈው የአባቴ መኪና አለ። ያ መኪና ላብረክ ተወዳለሁ። ዋው ደስ ይላል። እድሜ ከጤና ይስጥህ። አሜን። ጋሽ አስፋው። አቤት። ደህና ይደሩ። እሺ ጋሽ ሰይፉ እንደምን አደሩ?